ለእናንተ ይሁን ውድ ተመልካቾቻችን ለመላው የክርስትና ሃይማኖት ተከታዮች እንኳን ለፋሲካ በዓል አደረሳችሁ እንላለን። እንግዲህ ወቅቱ ገበያዎች የሚደሩበት ወቅት ነው። እኛም የበዓል ገበያ ለናስቃኛችሁ ሾላ ገበያ ተገኝተናል። ይህ ወቅት የፋሲካ በዓል የሚከበርበት ወቅት ነው። እንግዲህ ገበያውን በጣም እንዲሞቅ ነው የሚያደርገው። እኛም ሾላ ገበያ ተገኝተን በተለየ መልኩ የዶሮ ገበያ፣ የቅመማ ቅመሞች፣ የቅቤም ሌሎችም ገበያዎች ምን ይመስላሉ፣ ዋጋቸውስ እንዴት ነው የሚለውን ወደ ውስጥ ገብተን ምናስቃኛችሁ ነው የሚሆነው። አብራችሁን ቆዩ። በሶ ቢላ፣ ጤና አዳም፣ ስጋ መጥበሻ፣ አዝመሪ ነው ይባላል ስሙ። በቃ ለአመት በዓል ስለሚፈለግ ለቅቤም ለጥብስም ለዶሮም ጠረን ያገለግላል። ጥሩ ነው። ስታጡ ጠረኑ እንዳይሸት ብታረጉ ጠረኑ ያጠፋዋል። የዶሮ ሽታ ማይወድስ ድሮ ደህና ነበረ። አሁኑ እና የድሮ እኮ አይገናኝም። ድሮ ርካሽ ነበር፣ አሁን በጣም ውድ ነው። እሱ ራሱ ድሮ 250 የምናመጣው ዛሬ 400 ብር ነው። አንድ ስበሱ ብላ የምናመጣው መጥበሻ ደግሞ በመቶ ብር በመቶ ማምሳ ይመጣ ነበረ፣ ዛሬ 300 ብር ነው። ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብል ለቅመማ ቅመም የሆነና ለወጣ ወጥ የሚሆኑ ነገሮች ናቸው። ነጭ ሽንኩርት በአሁኑ ሰዓት 230 ነው። ቀይ 100 ብር ነው። ዝንጅብል 90 ብር፣ የተፈለፈለ 200 ብር። ነጭ ፍልፍሉ ለበርበሬ የሚሆን ነው፣ እሱ 200 ብር ነው። የኛ ለወጥ የሚሆን 230 ብር። ቅቤ ቆንጆ ነው። ዘንድሮ ዝናብም አሁን እየጣለ ስለሆነ አሪፍ። መካከለኛና ለጋ ነው አሁን እየተሸጠ ያለው። መካከለኛ 700፣ ለጋ 800። ዘንድሮ ብዙም አልጨመረም፣ በነበረበት ነው ያለ። ቆንጆ ነው። ያው ወተት ስለሚሰበሰብ ነው ይመስለኛል እንጂ ምርቱ እንትን የሚለው ቆንጆ ነው። ያው እንደ ቦናው ቢቀጥል ኖሮ ትንሽ ያሰጋ ነበረ። አሁን ስለዘነበ አሪፍ ነው። በነበረበት አረጋግቶታል ዝናቡ። ቆንጆ ነው። 2 ኪሎ የሚገዛው 1 ኪሎ፣ 1 ኪሎ የሚገዛው ግማሽ ይገዛል። ይሄው መካከለኛ ለወጥ የሚሆን ማለት ነው። ለወጥ ለፍርፍር ቅም የሚያደርጉት ይሄን ነው። ቆንጆ ነው ማለት ነው። ይሄ ደግሞ ለጋ ነው፣ የሸኖ ቅቤ የተባለው ማለት ነው። ለዚ አንድ ያልቆ ትኩስ ማለት ነው። ይሄኛው ነው ለጤናውም ለምንም ይሄ ነው የሚፈለገው። አሁን ደግሞ የዶሮና ቅመማ ቅመሞች የሚሸጡበት ተራ ደርሰናል። እንግዲህ የፋሲካ በዓልን ስናስብ ያለ ዶሮ ማሰብ አንችልም። በየቤቱ ማለት እስከሚቻልበት ድረስ ዶሮ ይታረዳል። እንዲሁም ደግሞ ዛሬ እንግዲህ በብዛት እየተሸመተ ነው ያለው። የዶሮ ዋጋ ስንት እንደሆነ እናስቃኛቸዋለን። ምን አይነት ዶሮዎች አሉ? በስንት ብርስ ነው እየተሸጡ ያሉት? ከባለፈው በዓል ወይም ካሳለፍነው የገና በዓል አሁን ላይ ያለው ዋጋ ምን ይመስላል? ጨምሯል ወይንስ ቀንሷል የሚለውን እንቃኛለን። እንዲሁም ደግሞ ቅመማ ቅመሞችም እንግዲህ ዶሮ ከተገዛ በኋላ ቅመማ ቅመምም ይቀር አይደለም እና ዋጋቸው ስንት ነው የሚለውን፣ ምን አይነት ቅመማ ቅመሞች ናቸው ፋሲካ በዓል ላይ በብዛት የሚገዙት፣ ዋጋቸውስ ምን ይመስላል የሚለውን እናስቃኛችኋለን። አብራችሁን ቆዩ። የበዓል ገበያ ምንም አይደለም፣ ያው ቀዝቀዝ ያለ ነው። የዶሮ ገበያውን አሪፍ ላይ ነው ያለ። ዋጋውም ቅናሽ ነው፣ ውድ አይደለም። የአበሻ ዶሮ ያው መካከለኛ የሚባለው 500 650፣ የወላይታ የሚባለው እስከ 850 ድረስ ነው ያለ። የፈረንጅ ደግሞ 400 450 እስከ 5 ሊሸጥ ይችላል፣ ከ3 እስከ 50 ጀምሮ። አበሻ ዶሮ 5 አለ፣ 450 አለ፣ ዲቃላ እስከ 8 850 ድረስ አለ። ወላይታ ይባላል፣ ወላይታ ይሄ 850። ይሄ ደግሞ አበሻ ነው። ዶሮ፣ ሽንኩርት ምናምን ልገዛ ነው የመጣሁት እና ገበያው ደህና ነው። ትንሽ ሽንኩርት ትንሽ ለነገሩ ያው ውድ ነበር፣ ረክሷል ነው የሚሉት። የአበሻ ሽንኩርት 100 ብር ነው የሚሸጠው። ዶሮ ደግሞ ያው እንደምታየው አንድ ዶሮ 600 ብር 700 ብር ነው የሚባለው። ደህና ነው እንግዲህ እያደር ካልጨመረ ደህና ነው። በአሁኑ ባለው ከዚሁ ትገዣለሽ፣ እዚሁ ታሳርጃለሽ። ያው እየሰለጠን መሆኑን ነው የሚያሳየው። ዶሮ አንጠልጠለሽ ከነለብሱ መሄድ የለም፣ እዚሁ ታሳርጃለሽ።
ተበልቶልሽ ዘስቴጃለሽ ይሄ መልካም ነገር ነው የባል ድባቡም ጥሩ ነው በጣም ሰው በጣም በቃ ለመግዛት ወደዛው ልጅ በቃ የባል ድባብ አለው ደስ ይላል በጣም የባል ገበያ ጥሩ ነው ሌላ ጊዜ ኖርማል ቀኖች ላይ አስፔዛም ያደርግ ሰው ይበዛል አሁን ግን ለባል ገበያ የተወሰኑ ነገሮች ናቸው የሚሸጡት ባሉን ለባሉ የሚፈልጉ ነገሮች ለምሳሌ ኮረሪማ በሶብላ የቅቤ ማንጠሪያ የወጥ መከለሻ የሻይ ቅመም እጣን ቡና ፋንድሻ እነዚህ ናቸው ለባል የሚሄዱት ኮረሪማ ከ260 እስከ 300 ብር ነው ያለው አንደኛ የሚባለው 300 ብር ብሎ ጀምርና ወደ ታች ሁለተኛ ያለ ይሄዳል ሌላ ለምሳሌ የቅቤ ቅመም ተቀላቅሎ ሩቡ ከ50 ብር እስከ 75 ብር አለ ሩቡ ማለት ነው ዩዣሊ 50 ብር ነው እኛ ጋር ሌላ መከለሻ ደግሞ እንደዚሁ ከ50 ብር ጀምሮ አለ መከለሻ የሩብሩብ የሩብ ግማሽ ይያለ እየጨመረ እንዳማውንቱ ዋጋው ይለያያል ማለት ነው አንዳንዴ ሰዎች በአል እንዲመስላቸው ሁላ አስቦበት ወደ ገበያ የሚመጡ ሰዎች አሉ እዚህ ፍትመጪ ያው ዶሮ ቅቤው ሁሉ ነገሩ ያለው እንቅስቃሴ ቫይቡ ሳሩ የሚጎዘጎዘው ቅመሙ ሁሉ ነገሩ ሞር የባል ቫይብ እንዲሰማሽና ደስ እንዲልሽ የሚያደርግ ነገር አለው ወደዳችሁ ተመልካቾቻችን ሾላ ገበያ ተገኝተን የበዓል ቅኝት ያደረግነው ነው ያለነው እንግዲህ በቅኝታችን አሁን ካለው የኑሮ ውድነት አንጻርም ብዙ ሰዎች በፊት ከሚገዙት አሁን ቀንሰው ነው እየገዙ ያሉት ይብቻም ሳይሆን ለምሳሌ በፊት 2 ኪሎ 6 ኪሎ ቅቤ የሚገዙ ሰዎች አሁን ላይ 1 ኪሎ እና ከዛ በታች ነው እየገዙ ያሉት ሌሎች ምርቶች ላይም ስናይ ጭማሪ በጣም ብዙ ጭማሪዎች እያሳዩ ነው በተለይ ደግሞ ሽንኩርት ላይ በጣም ውድ ሆኗል የሚላስ ስማ ያገኘ ነው ዶሮ ግን በፊት ከነበረው ለምሳሌ ገና በዓል ላይ ከነበረው ዋጋ አሁን ላይ ያለው የተሻለ ነው የሚል ነው ነገር ግን በዓሉ አንድ ቀን ሲቀረው ወይንም ደግሞ ሁለት ቀን ሲቀረው የበለጠ ሊጨምር ይችላል የሚል አስተያየት ነው ያገኘ ነው ለበዓሉ ያው ነው ለቤተሰቦችና ለምወዳቸው ለኢትዮጵያ ህዝብ ሁሉ እንኳን በሰላም አደረሳችሁ ላለ ከደንበኞቻችን ጋር ከደንበኝነት አልፈን ያው ቤተሰብ ሆነናል የ25 የ30 አመት ደንበኞች ናቸው ያሉ እንኳን አደረሳችሁ ላለ እነሱም በዚህ አጋጣሚ ለመላው ህዝበ ክርስቲያን እንኳን አደረሳችሁ ላለ ለመላ ለኢትዮጵያ ህዝብ ሰላም ጤና የበለጠ ደግሞ ሰላም ይስጠን ሀገራችንን ጠብቀልን ለኢትዮጵያ ህዝብ እንኳን አደረሳችሁ ላለ ዘመናችን ቀጣይ ዘመናችን የሰላም የፍቅር የአብሮነት የመተሳሰብ የይቅርታ እንዲሆን እመኛለሁ የተወደዳችሁ ተመልካቾቻችን ገበያው ላይ ተገኝተን ያደረግነው ቅኝት ይሄንን ይመስል ነበር ለሁሉም የክርስትና ሃይማኖት ተከታዮች በድጋሜ እንኳን ለበዓሉ አደረሳችሁ እንላለን እናመሰግናለን